ይወጣለት ከእግሩ እስከ ራሱ እንከን አይወጣለት ከእግሩ እስከ ራሱ ስሙን አውጡለት ብለው ትራችሁ ስሙን አውጡለት ብለውትራችሁ ሻንቆ ይሄ አራቱን ሁለት ነጥብ በእንጀራሽ ቀላቶችም ሻንቆ እውነት አራት ለሁለት ለምን አባ አንተ የገጠምከው ምን አባ ቤት ነው አንተ እንጀራን አርፋት በለ ሶስት ሁለት ተንቀጨቀጭ እንጀራን አርፋት በለ ማለቂያ ነው በአምስት ማለቂያ ነው ሶስት ሁለት እኛ ሌላ በጣሪ አላጣንም እንጀራን አርፋት በለ ሶስት ሁለት ግቡ ሶስት ሁለት እናየው መድረስ ትችያለሽ። በዚሁ አቋምሽ ከባድ ነው፣ የአሁኑ ከባድ ነው። ቀጥሎ እኔ ናየው ማገዝ እችላለሁ። እኔ ሚቲን አግዛታል። በቃ ሻናግስ አረ ግጠሙ። እኔ ቤት ያላችሁ መናገር ትችላላችሁ። ለወንድ በሬም ወንድ እኮ ነው። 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 እንጃልኝ ናዩዬ፣ የራችሁስ ሌላ ነው። ባሳማ እንጃልኝ ናዮዬ የራችሁስ ሌላ ነው። ዝነኛው እንደው ምንድን ነው? ዝረራ፣ ይሄ ዝረራ ሶስት ነጥብ ነው የሚጨመረው። አይመስለኝም። ስድስት ለሁለት ናዮ በጣም በእንጀራ እየቀለድክ ነው አይደል? ስድስት ለሁለት ነው። አይ በጣም በእንጀራ እየቀለድክ ነው። ያረ የዩቲ ግጥም አልተቻለም እንዴ? ና ይሄው እኮ ላሽ ተባለሽ። በቃ አሀ ራች አታግዘኝም? አይቻልም። ይቻላል። ናው ሚውቲን ራቼ አግዘኝ። እንኳንስ ለራቼ ላንገተ ብርጭቆ ሰው እንኳንስ ለራቼ ላንገተ ብርጭቆ ልበልሽ በራሴ እንኳንስ ለራቼ ላንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ ሰርቶ። ስድስት ለሁለት ሁለት ነጥብ ነው። የራሱ ከባድ ከባድ። ታዲያ ሁለት ላይ ነው የሚመለሰው። ሶስት ተቀበል። ራቼ ከባድ ነው። ይሁት አክምባሎ ወገብ እግሩ ሸፋፋ አክምባሎ ወገብ እግሩ ሸፋፋ ይዘመዋንተ አክም ባለው ወገብ እግሩ ሸፋፋ እና ችግኝ ይላል የማን ነው ከርፋፋ እና ችግኝ ይላል የማን ነው ከርፋፋ በየ ስምንት ለአራት በነገር ስም ናዮ በቃ ተበላሽ። ኩራቼ ቁማር ነው የተበላሽ። ኩራቼ ምን ላርግሽ? አረ እንተጋገዝ ወገን። አሁን እኮ የጀመርሽው ጥሩ ነበር። ስምንት ለአራት ሚስትህ አትወደኝም፣ እኔ ወዳታለሁ። እሷ ባታመጣ ከየት አገኝሃለሁ? ሚስትህ አትወደኝም፣
እኔ ወዳታለሁ እሷ ባታመጣ ከአይ አስር ነው ሙቲ አራት ነው እ አስር ነው ሻንቆ ሻንቆ በእንጀራ ጥልል ያው ነው አስር ነው አራት ነው ሻንቆ በእንጀራ ጥልል ያው ነው አስር ነው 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 ነው